ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ብለና አንተ ሆናሉ ያልናቸው መረጃዎች አጣናቅረን ይዛን አበይት ነጥቦች እናስቀድም ወለጋ ሬዚስተንስ አርሚ የሚባል ቡድን በአካባቢው እየተከሳቀሰ ነው የሚሉ መረጃዎች ተሰምቷል። ይህ ቡድን ወለጋ ራሱን የቻለ መስተዳደር መሆን አለበት የሚልና ሌሎችም አጀንዳዎች እንዳሉት ተገልጿል ይህም በተመለከተ የተሰማው መረጃ ወደ እናንተ እናደርሳለን ዲያስፖራዎች ለፋኖ ድጋፍ ሲያደርጉ መሬት ላይ ባለው ተጨባጭ የትግል ሁኔታ እንጂ በስም ብቻ መሆን የለበትም ተባለ ዲያስፖራው አንድ ቡድን ሲደግፍ ያ ቡድን ውጤት ካላሳየ ለምን እንዴት ማለት እንደሚገባም ስም ላላቸው ብቻ እንደ ስማቸው ያላቸው ሜዳ ላይ ብዙ የማይንቀሳቀሱትን ዝም ብሎ መደገፍ በአንጻሩ ደግሞ በሜዳ ላይ የአንበሳውን ድርሻ ይዘው እየተንቀሳቀሱ ላሉት ትኩረት አለመስጠትም ትልቅ ስህተት መሆኑ ተገልጿል በዚህ ዙሪያ የተሰጠን አንድ ማሳሰቢያም በዝርዝር ይዘናል ለስርዓቱ አድረው ወገናቸውንም ሲወጉ እርምጃ ለሚወሰድባቸው የሚዲሻ የካሬና አድማብት ኃይሎች ሞተው ሲገኙ ፍትሃት እንዳይፈቱ ለቅሷቸውም በአደባባይ እንዳይለቀስ ሲል የአማራ ህዝባዊ ኃይል ፋኖ ጥሪ አቀረበ የአማራ ህዝባዊ ኃይል ፋኖ የትብብር ጥሪን የያዘ መግለጫ አውጥቷል በዝርዝር የምንመለከተው ጉዳይ ነው የኢትዮጵያ አየር መንገድ 11 ሚሊዮን ዶላር ከሰረ ተባለ በተጨማሪም አየር መንገዱ ከትኬት ሽያጭ በመቶ ሚሊዮን ዶላሮች መሰብሰብ አልቻለም ተብሏል አየር መንገዱ እንዲከስር ያደረገው ምን ይሆን ምላሹን እንነግራችኋለን ወደ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ ገንዘብ ለመቆጠብ ሲሉ ራሳቸውን ጨምሮ የካቢኔ አባላት ወደ ውጭ ሀገራት እንዳይጓዙ እቀባ ስለጣሉት የሀገር መሪ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች አካተናል እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን ይህ ኢትዮ ታይምስ ነው ፕሬዚዳንት ሳህል ወርቅ ዘውዴ እርስ በእርስ የመዋጋት የመገዳደል ና የማውደማ ካልተበጠሰ ዘላቅ የሰላም ግንባታ ሊሳካ አይችልም ብለዋል ፕሬዚዳንቷ ይህንን የተናገሩት የተመድ የሰላም ግንባታ ኮሚሽን ልኡካን ቡድን አባላትን በቤተ መንግስት ትላንት ተቀብለው ባነጋገሩበት ወቅት ነው በውይይት ወቅት የሰላም ግንባታ አካታች እና የማህበረሰቡን ፍላጎት ያገናዘበ ሊሆን ይገባል ብለዋል ፕሬዚዳንቷ የተመድ የሰላም ግንባታ ልዑክ አዲስ አበባ የገባውም በተመድና አፍሪካ ህብረት የጋራ ስብሰባ ላይ ለመሳተፍ ነው ኔታንያሁ የእስራኤል ታጋቾች በአልሽፋ ሆስፒታል እንደነበሩ ጠንካራ ፍንጮች እንዳሉ ተናገሩም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ጋዛ የተወሰዱ ታጋቾች በአልሽፋ ሆስፒታል እንደነበሩ የሚጠቁሙ ጠንካራ ፍንጮች አሉ ብለዋል ጠቅላይ ሚኒስትሩ ከአሜሪካው ሚዲያ ሲቢኤስ ጋር ባደረጉት ቆይታ ጦሩ ወደ ሆስፒታሉ ከገባበት ምክንያቶች አንዱ ነው ባይ ናቸው ኔታንያሁ ወታደሮቻቸው ረቡ ዕለት ወደ ሆስፒታሉ ሲገቡ ታጋቾቹ አልነበሩም ብለዋል ታጋቾቹ ካሉም ወደ ውጭ ተወስደዋል ሲሉም ገልጸዋል። እስራኤል ስለታሰሩት ሰዎች ተጨማሪ መረጃ አለኝ ብትልም ኔታንያሁ ግን ስለ ጉዳዩ ትንሽ መረጃ መስጠት የተሻለ ነው ሲሉ አልፈውታል እስራኤል በጋዛ በሚገኘው ትልቁ ሆስፒታል በአልሺፋ ሐማስ ወታደራዊ ጣቢያ ያለው ስትል በተደጋጋሚ የምትከስ ሲሆን ሐማስም ሆነ የሆስፒታሉ ሐላፊዎች ይህንን ፍጹም ሐሰት ነው ሲሉ አይቀበሉትም ኔታንያሁ አገራቸው በአልሽፋ አጋቾች እንደነበሩ አለኝ ስለምትለው መረጃም ከመስጠት ተቆጥበዋል የጎጃም ፋኖዝ በተለይም ከሸዋ ፋኖች ጋር በቅርበት እየሰራ መሆኑ መልካም ዜና ነው ይህም ብቻ ሳይሆን በተለይም ከጣና በስተ ምዕራብ ባሉ አካባቢዎች በጦርነቶች ሳይቀር በጎንደር ካሉ የደንቢያ ፋኖች በጋራ የሚንቀሳቀሱ ናቸው ሌሎች ብዙ ስም ያላቸው በጎጃም እየተንቀሳቀሱ ያሉ ወገኖች አሉ ህዝቡን የማንቃት ሥራ እየሰሩ ያሉ ሆኖም ግን በሥራቸው ያሉ ፋኖችን መርተው ከአገዛዙ ጋር ውግ ያደረጉበት ሁኔታ እምብዛም ስለመኖሩ የሚታወቅ ነገር የለም ይህንን ያለን ግርማ ካሳ ነው ግርማ ካሳ በጎጃም ፋኖቹ ዙሪያ መጥራት ያለበት የዲያስፖራው ብዥታ ሲል አንድ ጉዳይን በማኅበራዊ ትስስር ገጹ ላይ አስነብቧል በጎጃም በስፋት እየተንቀሳቀሰ ያለው የጎጃም አብዛኛው ፋኖችን ያቀፈው የጎጃም ዝኑ ይለናል የህዝ ከሰሜና ቸፈር እስከ ደቡባ ቸፈር ዳንግላ መተከል ጃዊ ዞንን ጨምሮ አጠቃላይ የፋኖ ኮማንደር የሆኑትን ኮሎኔል ጌታሁን መኮንን የባሕር ዳር ፋኖ አውራሪ ፋኖ ማንችሎትን የመሳሰሉትን ነውም ሲል ያክላል በአሁኑ ወቅት በጎጃም ታሪክ ታይቶ በማይታወቅ መልኩ እጅግ በጣም ከፍተኛ ቁጥር ካለው በጣም ከታጠቀ በድሮን በሄሊኮፕተር በአይሮፕላን ጀት እየተደገፈ ካለ ክፉ ሰራዊት ጋር እየተዋደቁ ያሉት በዋናነት በዚህ ህዝብ ውስጥ ያሉ ፋኖች ናቸው ሲል ግርማ ይቀጥላል አክሎም ከዚህ ቀጥሎ ወደ እናንተ የምናደርሰውን መረጃ በማኅበረሰብ ስር ገጹ ላይ ያስነብቧል የጎጃም ፋኖች በሚገርም ሁኔታ በአንድ ላይ ተሰባስበው እዝ ሲመሰርቱ በጋራ ነበረ የእዙን አመራሮች የመረጡት የእዙ አዛዥ ሆኖ የተመረጠው ሻለቃ ዝናቡ። ልንገረው ነው ሻለቃ ዝናቡ በሁሉም ጎጃም ያለው የፋኖ ወታደራዊ እንቅስቃሴ በቀጥታ የሚመራ አይደለም በመከባበር በመናበብ ሁሉም ፋኖዎች ተቀናጅተው እንዲሰሩ የጋራ ስትራቴጂ እንዲኖር የማድረግ ስራ ነው የሚሰራው አሁን እዙን እየመራ ቢሆንም ለሁል ጊዜ ደግሞ ይመራል ማለት አይደለም አስፈላጊ ሆኖ ከተገኘም ሌላ ሐላፊ እዙ ሊመርጥ ይችላሉ አሁን ባለው ሁኔታ ግን ሻለቃ ዝናቡ የብዙ ፋኖዎች ድጋፍ ኖሮት በብቃት አመራር እየሰጠ ነው ጥሩ እየተሰራ ካለ ደግሞ መለወጥ አስፈልጊ ላይሆን ይችላል በጎጃም ሌሎች በእዙ ያልተካተቱ ካሉ ወይንም ወደፊት በሕዝብ ብዞት የተነሳ የሚነሱ ፋኖች አደረጃጀቶች ከመጡ እዙ ለእነርሱ በሩ ክፍት እንደሆነ ያሳወቀው ሌላው መልካሙ ዜና ደግሞ የጎጃም ፋኖዝ በተለይም ከሸዋ ፋኖች ጋር በቅርበት እየሰራ መሆኑ ነው ያም ብቻ አይደለም በተለይም ከጣና በስተምዕራብ ባሉት አካባቢዎች በጦርነቶች ላይ ሳይቀር በጎንደር ካሉ የደንቢያ ፋኖች ጋር በጋራ የሚንቀሳቀሱ ናቸው ሌሎች ብዙ ስም ያላቸው በጎጃም እየተንቀሳቀሱ ያሉ ወገኖች አሉ ህዝቡን የማንቃት ስራ እየሰሩ ያሉ ሆኖም ግን በስራቸው ያሉ ፋኖችን መርተው ከአገዛዙ ጋር ውጊያ ያደረጉበት ሁኔታ እንብዛም ስለመኖሩ ብዙ የሚታወቅ ነገር የለም በሀገር ቤት በጎጃም ማን ምን እያደረገ እንዳለ ህዝብ ያውቃል ሆኖም በተለይ ዲያስፖራ አካባቢ ትንሽ ብዥት አለ ዲያስፖራ ያለን ወገኖች ጥያቄዎችን መጠየቅ መጀመር አለብን አንድ ቡድን ስንደገፍ ያ ቡድን ውጤት ካላሳየ ለምን እንዴት ማለት መቻል አለብን ስም ስላላቸው ብቻ እንደ ስማቸው ሜዳ ላይ ብዙ የማይንቀሳቀሱትን ዝም ብሎ መደገፍ በአንጻሩ በሜዳ ላይ የአንበሳውን ድርሻ ይዘው እየተንቀሳቀሱ ላሉት ትኩረት አለመስጠት ትልቅ ስህተት ነው ታማኝነታቸው ለትግሉ ለህዝብ እንጂ ለግለሰቦች መሆን የለበትም ሲል ነው በጎጃም ፋኖች ዙሪያ መጥራት አለበት ያለውን የዲያስፖራውን ብዥታ በተመለከተ ግርማ ካሳ በማህበራዊ ትስስር ገጹ ላይ ያስነበበው ሱዳን ተመድ የፖለቲካ ተልእኮውን በአስቸኳይ እንዲያቋርጥ ጠየቀች የሱዳን መንግስት በጻፈው ደብዳቤም ተመድ በሀገሪቱ ያለውን የፖለቲካ ተልእኮ በአስቸኳይ እንዲያቋርጥ መጠየቁን ሮይተርስ ዘግቧል የሱዳን መንግስት ተመድ በአስቸኳይ የተመድ ኢንቲግሬተር ትራንዚሽን አሲስታንስ ሚሽንን ወይንም ዩኤንአይቲምን እንዲያቋረጥ ጠይቋል በዚህ ወቅት የሱዳን መንግስት ከጸጥታው ምክር ቤት ጋር ገንቢ በሆነ መልኩ ለመወያየት እንደሚችል እናረጋግጣለን ሲሉ የሱዳን የውጭ ጉዳይ ሚኒስትር አሊ ሳዲቅ ለጸጥታው ምክር ቤት ተናግረዋል አይቲኤም በሱዳን ስራውን የጀመረው በፈረንጆቹ 2020 ሲሆን 400 ሰራተኞችን ቀጥሮ እየሰራ ይገኛል ዋና ጸሐፊ የተላከው ይህ ደብዳቤ ተልእኮ የተቋቋመው በሱዳን በፈረንጆቹ 2018 የተከሰተውን አብዮት ተከትሎ ያለውን ሽግግር ለማገዝ ቢሆንም ውጤቱ ቅር የሚያሰኝ መሆኑን በደብዳቤው ጠቅሷል ዋና ጸሐፊ አንቶኒ ጉቴሬዝ ቃል አቀባይ ደብዳቤው ደረሳቸውና ለጸጥታው ምክር ቤት መተላለፉንም አረጋግጠዋል በሱዳን በጄኔራል አልቡርሃንና በጄኔራል ሀምዳን ጋሎ መካከል የተቀሰቀሰው ጦርነት ሱዳን ከአልበሽር መወገድ በኋላ የገባችበት ቀውስ ወደ ከፍተኛ ደረጃ እንዲደርስ አድርጎታል ጦርነቱን በሰላማዊ መንገድ ለመፍታት የተደረጉ ጥረቶችም ምንም ውጤት አላመጡም የኢትዮጵያ አየር መንገድ 11 ሚሊዮን ዶላር ከሰረ ተባለ አየር መንገዱ ከትኬት ሽያጭ በመቶ ሚሊዮን ዶላሮች የሚገመት ገንዘብንም መሰብሰብ አልቻለም ተብሏል የኢትዮጵያ አየር መንገድ 11 ሚሊዮን ዶላር ከስሯል የተባለው ማላዊ በገጠማት የገንዘብ መዳከም ምክንያት እንደሆነ ተነግሯል ምንጮች የነገሩኝ ሲል አንከር ሚዲያ እንደዘገበውም። በአመራር ቀውስ ውስጥ የሚገኘው አየር መንገዱ ለኪሳራ የተዳረገው ከየሀገራቱ መሰብሰብ የሚገባውን የትኬት ሽያጭ ገቢ በወቅቱ ለመሰብሰብ ከፍተኛ የአመራሮች ችግር በመኖሩ ምክንያት ነው የአየር መንገዱ ዋና አካውንት በሚገኝበት የኒውዮርክ ባንክ ከትኬት የሚገኘው ገንዘብ በየጊዜው እንዲገባ በማድረግ ረገድ የአየር መንገዱ አመራር ላይ የሚታየው ድክመት ከፍተኛ ጉዳት እያስከተለ ነው ተብሏል 11 ሚሊዮን ዶላሩን ኪሳራ መረጃውን ለአየር መንገዱ ሥራ አስፈጻሚ መስፍንጣ ሰው ሳይነገራቸው ከቆየ በኋላ ሐሙስ ዕለት እንደሰሙ አስቸኳይ ስብሰባ ጠርተዋል ነው የሚለው ዘገባው ከአቶ መስፍን መረጃውን የደበቁት ደግሞ ምክትላቸውና ቀጣዩ የአየር መንገዱ ስራ አስኪያጅ እንደሚሆኑ የኦሮሚያ ብልጽግና ዝግጅት እያደረገላቸው የሚገኙት አቶ ለማ ያደቻ መሆናቸውም ተነግሯል አቶ ለማም ለኪሳራው ዋና ተጠያቂ ናቸው የተባለ ሲሆን በወቅቱ ጉዳዩን በኃላፊነት መርተው ማስፈጸም ሲገባቸው ያና አለማድረጋቸው በምክንያትነት ተጠቅሷል ከዚህ በፊት አቶ ለማ ወደ አየር መንገዱ ዋና ስራ አስፈጻሚነት እንዲመጡ ግፊት እየተደረገ ያለው በጠቅላይ ሚኒስትሩ ቢሮ እንደሆነም ተገልጿል በወቅቱ የአየር መንገዱ የቦርድ ሰብሳቢ የነበሩት አቶ ወገር መዋቂ ባለመቀበላቸውና ጉዳዩም በሚዲያ በመጋለጡ የአቶ ለማ ሹመት እንዲዘገይ መደረጉም ተጠቅሷል አቶ ለማ በብቃት ማነስ በርካታ ችግሮች የሚታዩባቸው ናቸው የሚለው ዘገባው ይህንንም የተረዱት አቶ ወገር መዋቂ በጠቅላይ ሚኒስትሩ በቀጥታ የመጣውን ጥያቄ ሳይቀበሉት ቀርተው እንደነበር ተዘግቦ ነበር በዚህም ምክንያት ጠቅላይ ሚኒስትሩ አቶ ግርማን ከቦርድ ሰብሳቢነታቸው እንዲነሱ የሚገልጽ ደብዳቤም ሰጧቸውን የተባለው አቶ ለማም የትኬት ሽያጅ ገቢን ባልሰጡ ሀገራት ጭምር በረራ እንዲደረግ በማዘዛቸው አየር መንገዱን ለተጨማሪ ኪሳራ እየዳረጉት ነው የሚል ቅሬታ እየቀረበባቸው እንደሆነ ተዘግቧል በአየር መንገዱ ውስጥ በቡድንተኝነትና በዘርማንነት ሰራተኞችን የሚበድሉ የሚያባረሩና የፈለጉትን ሰውም ስራ የሚያስቀጥሩም ናቸው ተብሏል የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍንጣ ሰው በሚደርስባቸው ጫና ከኃላፊነታቸው ራሳቸውን ቢያገሉ ስልጣኑን የሚረከቡት አቶ ለማ መሆናቸውን ምንጮች ነገሩኝ የሚለው ዘገባው ቀጣዩ ጊዜ ለአየር መንገዱ ከባድ ፈተናን የሚያስከትል ስለመሆኑም ከወዲሁ ስጋት እንደተደቀነ ማከሏል የማላዊ ፕሬዝዳንት ገንዘብ ለመቆጠብ ሲሉ ራሳቸውን ጨምሮ የካቢኔ አባላት ወደ ውጭ ሀገራት እንዳይጓዙ እቀባጣሉ የማሌ ፕሬዝዳንት ላዛሮስ ቻኩዌራ ገንዘብ ለመቆጠብ ሲሉ ራሳቸውን ጨምሮ የመንግስታቸው ከፍተኛ አመራሮች ሁሉንም ዓለም አቀፍ ጉዞዎችን እንዳያደርጉ መከልከላቸው ተሰምቷል እንደ ቢቢሲ ዘገባ ፕሬዝዳንቱ እዚህ ውሳኔ ላይ የደረሱት ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ብድር ለማግኘት በማለት መንግስታቸው ከተከተለው ግዙፍ የገንዘብ መግዛት አቅም ማዳከም በኋላ ነው የፕሬዝዳንቱ ውሳኔ ይህ ብቻ አይደለም በመላው አለም ለሥራ የሚገኙት ባለሥልጣናት በአስቸኳይ ወደ ሀገራቸው እንዲመለሱ አዘዋል የከፍተኛ መንግሥት ባለስልጣናት የነዳጅ አበልም 50 በመቶ እንዲቀንሱ ወስነዋል ዋና ዋና ዓለም አቀፍ መገናኛ ብዙሃን ይህን የፕሬዝዳንቱን ውሳኔ በስፋት እየተቀባበሉት የሚገኝ ሲሆን በኳታር መንግስት የሚደገፈው አልጀዚራ ረቡ ምሽት በቴሌቪዥን በተላለፈው መግለጫ የተዘረዘሩ ውሳኔዎቹ እስከ ቀጣዩ የአውሮፓውያኑ 2024 ዓመት ወረሃ መጋቢት ይዘልቃል ሲል ጽፏል ዘገባው አክሎም እነዚህ ውሳኔዎች የተላለፉት በቋፍ ላይ ያለውን የማላዊ ኢኮኖሚ ፈውስ ለመስጠት መሆኑን አመልክቷል እንደ ቢዝነስ ኢንሳይደር ዘገባ ከሆነ ደግሞም የውጭ ሀገራት ጉዞ ክልከላው በተያዘው ወር መጨረሻ በዱባይ ይካሄዳል ተብሎ በሚጠበቀው የኮፕ 28 ጉባኤን አለመሳተፍን ይጨምራል የቢዝነስ ኢንሳይደር ዘገባ እንደሚያመለክተው ባለም አቀፉ የገንዘብ ተቋም ቅድመ ሁኔታ መሰረት የማላዊ ዋቺ የመገበያ ገንዘብ የመግዛት አቅም 44 በመቶ እንዲዳከም ተደርጓል ማላዊ ገንዘቧን በማዳከሟ በአራት ዓመታት ውስጥ በአጠቃላይ የ140 ቢሊዮን ዶላር ብድር ተመቻችቶላታል የቫንጋርድ ዘገባ ደግሞ እንደሚለውም ይህ ዋች የተሰኘው ገንዘብ የመግዛት አቅም መዳከም የዋጋ ግሽበቱ ሊያሻቅብ የፋይናንስ ተግዳሮቶችን ሊከተሉ ይችላሉ ሲል ትንባዩን አስቀምጧል ይበ እንዲህ እንዳለ ኢትዮጵያም ዓለም አቀፉ የገንዘብ ተቋም የብር የመግዛት አቅም ከዶላር አንጻር እንድታዳክም ጥያቄ ማቅረቡ ቢነገርም ይፋ የማረጋገጫ ገና አልተገኘም ተብሏል የገንዘብ ሚኒስትር ዴታው ኢዮብ ተካልኝ ባለፈው ዓመት በቀድሞ ትዊተር በአሁኑ ኤክስ ገጻቸው ባሰፈሩት አጭር መልእክት መረጃው ሐሰት ነው ሲሉ ማስተባበላቸው አይዘነጋም አልጄዚራ ቢቢሲ ቢዝነስ ኢንሳይደር ቫንጋርድ ዘኢስት አፍሪካ ና የገንዘብ ሚኒስትር ዴታ የኤክስ ገጽ የዘገባው እማኞች ናቸው ለስርዓቱ አድረው ወገናቸውን ሲወጉ እርምጃ ለሚወሰድባቸው የሚሊሻ የካድሬና አድማ በታና ኃይሎች ሞቶ ሲገኙ ፍትሃት እንዳይፈቱ ለቅሷቸውም በአደባባይ እንዳይለቀስ ሲል የአማራ ህዝባዊ ኃይል ፋኖ ጥሪ አደረገ የአማራ ህዝባዊ ኃይል ፋኖም ወቅታዊ ጉዳይን በተመለከተ መግለጫ አውጥቷል መግለጫውም የሚያተኩረውም የአማራ ህዝብ ተጋድሎ እያደረገ በሚገኝበት በዚህ ሰዓት የአማራ ህዝብ ማኅበራዊ ሴት የሆኑ አሁን አማራ ከገባበት የህልውና አደጋ አንጻር ለጊዜው መተባበር አስፈላጊ ሆኖ ስለተገኘ አማራዊ ጥሪን ለማቅረብ ነው ተብሏል የአማራ ህዝባዊ ኃይል ፋኖ ያወጣው መግለጫ እንደሚከተለው ይቀርባል የገዢ ስርዓት የአማራን ህዝብ ለማጥፋት በፍጹም ጭካኔ እየተጓዘ ቢሆንም አሁን ባለው ተጨባጭ ሁኔታ ህዝባዊ ኃይል ፋኖ ከሌሎች የአማራ ፋኖ አደረጃጀቶች ጋር በመሆን የስርዓቱን ወታደሮች እየደመሰሰ እየጫኑ የሚያስገቡትን ከባድ መሳሪያ ለፊት እየተጋፈጠና እየማረከ የድልግስጋሴውን ቀጥሎበታል የተከበርከው የአማራ ህዝብ ሆይ የዘመናት ጥያቄህ በልጆችህ ሊመለስ አንተን በጠላትነት የፈረጁ ኃይሎች ጥላሸት የቀቡት ደማቅ ታሪክህ በትውልዱ መሥዋዕትነት ሊጻፍ የመጨረሻው የህልውና ትንቅንቅ እየተደረገ ይገኛል በመሆኑም አሁን ባለው ነባራዊ ሁኔታ ጎጃም ጎንደር ወሎና ሸዋ ካለው አማራ በተጨማሪ ጥቃቱ እንደ ሕዝብ ተጋርሎም እንደ አማራ በመሆኑ በመላው ዓለም የምትገኝ አማራ ወገናችን በሙሉ ይህ የህልውና ተጋርዶ እስከሚቋጭ ድረስ በቻልከው ሁሉ እንድትደግፍ ህዝባዊ ኃይል ፋኖ የሚከተለውን ወገናዊና አማራዊ ጥሪን ያቀርባል በአሁኑ ሰዓት ሰርግ ለማስረግ ተስካር ለማውጣት ያስባችሁ ክርስትና ለመደገስ የተዘጋጃችሁ ይህ የህልውና ተጋርዶ እስከሚጠናቀቅ ድረስ እንድታራዝሙ ስንል አማራዊና ወገናዊ ጥሪ እናቀርባለን የአማራ ህዝብ በሚከፍለው ግብር ከባድ መሳሪያ እየተገዛ መልሶ አማራን ለመጨፍጨፍ እየዋለ በመሆኑ የአማራ ገበሬ እንዲሁም የአማራ ተወላጅ ሆንኪ የንግዱ ማህበረሰብ ለስርዓቱ ግብር እንዳትገብር ጥሪ እያቀረብን ለዚህም ፋኖ ሙሉ ከለላ የሚያደርግልህ መሆኑን እናሳስባለን እናስረግጠለንም ከኢትዮጵያ ውጭ የምትገኙ ወገኖቻችን ለወላጅ ዘመዶቻችሁ ገንዘብ ስትልኩ መደበኛና መንግስታዊ ሐዋላን እንዳትጠቀሙ ስንልም ጥሪ እናቀርባለን ለስርዓቱ ያደራ አማራ የሆኑ የሚሊሻም የካድሬ የአድማ ቤተሰቦችን ያለምንም ቅድመ ሁኔታ ከእድር ከሰንበቴ ከማኅበርና ከሌሎችም ግብረ ገባዊ ስርዓቶች በአስቸኳይ እንዲገለሉ ስልንም ጥሪ እናቀርባለን ለስርዓቱ አድረው ወገናቸውን ሲወጉ እርምጃ ለሚወሰድባቸውም የሚሊሻም የካድሬና አድማ ብተና ኃይሎች ሞቶ ሲገኙ ፍትሀት እንዳይፈቱ ለቅሷቸው በአደባባይ እንዳይለቀስ ሲል የአማራ ህዝባዊ ኃይል ፋኖም ጥሪ አድርጓል አሁን መሬት ላይ ባለው ተጨባጭ ሁኔታ አንደኛ ትግሉ ከራሲ ውጪ ሁለተኛ የትግሉ ዓላማ ያልገባቸው ሶስተኛ የአማራን ህዝብ ህልውና ተጋርሎ እንደ መልካም አጋጣሚ የሚጠቀሙ የፖለቲካ አሸቃጮችን እየተከታተልን እንዳመጣጣቸው እንዳሰላልፋቸው አደብ እናስገዛለን እያስገዛንም እንገኛለን በተጨማሪም በእነዚህ ተግባራት ላይ ተሰማርቶ የሚገኝን አካል ያለምንም አቅማማት ተጨባጭና የማያዳግም እርምጃ የምንወስድ መሆኑን እንገልጻለን የአማራ ህዝባዊ ኃይል ፋኖ ትላንት የጀመሩት ጥቂቶች ቢሆኑም ዛሬ ሚሊዮኖች የተሰለፉበት አታጋይ ድርጅት ሆኗል ለዚህም የአማራ ህዝብ የዘመናት ነቀርሳ የሆነው በአዴንን በአጭር ቀናቶች ያፈረሰ ሲሆን አሁን የብልጽግናን ስርዓት ለመገርሰስ ከፍተኛ ተጋድሎ እያደረገ ይገኛል አማራ ላይጨርሳ ይጀምርም ይላል የአማራ ህዝባዊ ኃይል ፋኖ ህዳር 6 ቀን 2016 ዓ ም ባወጣው መግለጫ በወለጋ ወለጋ ሬዚስተንስ አርሚ የሚባል ወለጋ ራሱን የቻለ መስተዳደር እንዲሆን የሚንቀሳቀስ ቡድን ተመስርቷል ተብሏል በወለጋ ያለውን ሁኔታ በተመለከተ ሁለት መረጃዎችን ላጋራችሁ ይለናል ግርማ ካሳ እነዚህ መረጃዎች ታዲያ ማስረጃዎች እንዳልሆኑም ጠቁሟል በወለጋ በተለይም በምስራቅ ወለጋና እና ሆሮ ጉድሮ ወለጋ ዞኖች ወለጋ ሬዚስተንስ አርሚ የሚባል ቡድን እየተንቀሳቀሰ ነው የተባለው ይህ ቡድን ወለጋ ራሱን የቻለ መስተዳደር መሆን አለበት የሚልና በተለይም በወለጋ ማህበረሰብ ላይ በቱን ኦሮሞዎች መሪነት ካርሲና ባል የመጡ የኦሮሞ ልዩ ኃይሎች ሲፈጽሙት የነበረውና እየፈጸሙት ያለው ወንጀል የወለደው ቡድን ነው ተብሏል የአብይ አህመድ አገዛዝ ካሁን አሁን ብልጽግናን አይደግፉም በሚል ልክ ውሃትን ለማንበርከክ ትግራይን ከቦ እንደቀጣው አሁንም ፋኖ ለማዳከም በአማራ ክልል ላይም ከፍተኛ ውድመት እየፈጸመ እንዳለው ሁሉም በርካታ የኦነግ አንጃዎች ከአገዛዙ ጋር ቢሰሩም በአገዛዙ ሥር ያልሆነውን አልመሮ ኦነግን ለማንበርከክ እነጃል መሮን ይደግፋሉ በሚል ወለጋና ጉጂ ላይ ከፍተኛ ሰቁቃና አገፍን የፈጸሙት ነው የሚለው መረጃው ታይቶ በማይታወቅ መንገድ በበሽታው ወረሽኝ በርሃብ በወለጋ ዜጎች እስኪያልቁ ድረስ እነ ወለጋ የብልጽግና አገዛዝ እየቀጣቸው እንዳለም ተነግሯል ይህ ቡድን እንቅስቃሴውም ይህንኑ ለማስቆም ነው ተብሏል በተለይም በምስራቅና በሆሮ ጉድሮ ወለጋ ለህልውና በተኛንበት አንገደልም በሚል እየተንቀሳቀሱ ያሉ የአካባቢው የወለጋ ፋኖች ጋር እየተነጋገረ ነው የሚለው የግርማ ካሳ መረጃ በወለጋ ፋኖች የሞቱ የተማረኩ ሸኔ በሚል የሚንቀሳቀሱ ታጣቂዎች መታወቂያቸው ሲታይ በብዛት ከአርሲና ከባሌ የመጡ እንደሆነም ተነግሯል ሲላክሏል ሌላኛውም ግርማ ካሳ ያጋራው መረጃ የነ ጃልመሮ ነገር የተደበቀ ሚስጥር የሚለው ነው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው በጃልመሮ የሚመራው ቡድን በታንዛኒያ ከብልጽግና አገዛዝ ጋር ውይይት ላይ እንዳሉ ይነገራል የኦላ ወይንም የኦሮሞ ነጻነት ሰራዊት ዋና ኮማንደር ጃልመሮም በውይይቱ ላይ የተሳተፈ መሆኑን የሚያነሳል ድርድሩ ከመጀመሩ ሁለት ሳምንታት በፊት ዋና አዛዡ ጣቢያ በሚገኝበት በቄለም ወለጋ ፊል ወረዳ ላይ የብልጽግና ጦር ከፍተኛ ጉዳት እንዳደረሰ በመጠቆም ከዚህ የተነሳ እነ መሮ ኃይላቸው በመዳከሙ በእንቅርት ላይ ጆሮ ደግፍ እንደሚባለው እነርሱ በስፋት በሚንቀሳቀሱባቸው በተለይም በምዕራብ ወለጋ ቤጊ በመሳሰሉት ወረዳዎች ከፍተኛ የበሽታ ወረርሽኝ ህዝቡን ስለጨረሰውና ይህም ስላሳሰባቸው ነገሮችን በሰላም የመፍታት ፍላጎት ሊኖራቸው ይችላል በሚል ድርድሩ ሊሳካ እንደሚችል ከዚህ ቀደም ጠቁሜ ነበር ይላል ግርማ ካሳ ነጃል ከወለጋ እንዴት ወደ ታንዛኒያ ሄዶ የሚለው ብዙ የተገለጸ ነገር እንዳልነበረና በሄሊኮፕተር ወደ ኬንያ ከዚያ ወደ ታንዛኒያ እንደሄዱ እንደተገለጸ ህወሀቶች ከመቀለ ታንዛኒያ ሄዱበት በአሜሪካኖች አውሮፕላን እንደነበረና እነ መሮን ግን ማን ለሚለው ብዙ የተገለጸ ነገር እንደሌለም ያነሳል በዚህ ጉዳይ ታዲያ ዘመድኩን በቀለ አንድ መረጃ ይፋ እንደደረገና ከአንድ ሳምንት በፊት በወለጋ ፖለቲካ ቅርበት ካላቸው ሰዎች በአንፊሎ ጥቃት ከፍተኛ የኦሮሞ ነጻነት ሰራዊት ኮማንደሮች ወይንም ጃሎች መገደላቸውን ሰምቼ ነበርም ይላል አገዛዙም በጃልመሮ ቅሪት ሰራዊት ላይ ውጊያውን እንዳላቆመ በየቦታው የኦሮሞ ነጻነት ሰራዊት ታጣቂዎችን እየለቀማቸው መሆኑንም በመጥቀስ በዚህ ሁኔታ የነጃል አልምሮ ወደ ድርድር መሄድ እንደ ህዋቶች እጅ ለመስጠትና ተሸንፈው በድርድር ፈታ ነው ለማለት እንጂ በእርግጥም የሚደረግ ድርድር አለመኖሩን አመላካች ነው ሲል ከዘመድኩን በቀለ ዘገባ ጋር በማመሳሰል መልከታውን አስቀምጧል በአንፊሎጊያም የብልጽግና ጦር ጃልመሮን ለመግደል ወይንም ለማሰር በጣም ተቃርቦ ነበር የሚለው መረጃውም እነ ጃልመሮ ጫካ ውስጥ ያለው ምሽጎቻቸውም ተሰብረው እጅ ከመስጠት ውጪ ምርጫ እንዳልነበራቸው የዚህን ጊዜ በአንፊሎ ጦሩን ይመሩ የነበሩ መኮንኖች እንቅስቃሴያቸውን እንዲያቁሙ መታዘዛቸው መመሪያውም የመጣው ከና አብይ አህመድ እንደሆነ ወይንም ከነጌታቸው ጉዲና በኩል እንደሆነና በዚህ ምክንያት ታዲያ የጦር አዛዦቹ ግራ እንደገባቸውን የሚገልጸው በተሰጣቸው መመሪያ ደስተኛ ሳይሆኑ ቀሩ በጦር ውስጥ ከፍተኛ ችግር ተፈጠረ በዚህ መሀል ነ ጉዲና ሄሊኮፕተር ልከው ጃልመሮን ከዚህ አካባቢ ያራቁት ህወሀትን ሙሉ ለሙሉ ማጥፋት እንዳልፈለጉት ጃልመሮንም ከመግደል ሊጠቀሙበት ፈለጉ ምርጫ ስለሌለውም ተማረከ ተገደለ ከምትባል ክብርህን ጠብቀህ በሰላም ተንቀሳቀስ የሚል ምርጫን ሰጡት እርሱም ተቀበለ ከዚያ በኋላ የታንዛኒያው ድርድር የተባሉ ድራማ ተጀመረን የሚለው እነዚህ አልምሮ አሁን በታንዛኒያ ናቸው ከብልጽግናዎች ጋር አስቀድመው የተስማሙበትን ካላከበሩ በቀር ወደ ኢትዮጵያ መመለስ አይችሉም በዚህም ሆነ በዚያም የነዚህ ነገር ያበቃለት ይመስላል ሲል ግርማ ካሴ ያክላል እነዚህ ከብልጽግና ጋር የተስማሙበትን ካላከበሩ የኦሮሞ ነጻነት ሰራዊት ቅሪት ጦር አብዛኛውን የብልጽግና ጦርን የመቀላቀል ሁኔታ ሊፈጠር እንደሚችል ካልሆነ ግን እረኛ የሌላቸው በጎዎች እንደሚበታተኑት የኦላም ጦር የተበታተነ እንደሚሆን በቀላሉ እንደሚተን ብዙዎችም ተስፋ ቆርጠው እጅ ሊሰጡ ወይንም ወደ ቤተሰቦቻቸው ሊመለሱ እንደሚችሉ ነው መልከታውን ያስቀምጠው